እዚህ የምትመለከቱት የካናዳ ቶሮንቶ 720 ባትረስት አካባቢ የሚገኘው አዳራሽ ውስጥ ነው ያለ ነው። ያው ኢትዮጵያውያን ኤርትራውያን ማህበረሰብ ተሰባስቧል አንድ ላይ። እንደምታዩት ይህ በተለይ በጤና ላይ ያተኮረ የማህበረሰብ ስብስብ ነው። አዘጋጁ ኢትዮ ካንብሪጅ ጋፕ የተሰኘ ድርጅት ነው። ይህንን ያዘጋጀው ከታይቡ የማህበረሰብ ጤና ማዕከል ጋር በመተባበር ነው። በጣም በጣም በርካታ የኮሚኒቲ አባላት ተገኝተዋል። በተለይ ማህበረሰባችንን ውስጥ እንደ ትልቅ ችግር የሚታዩ የተለያዩ የጤና ችግሮች ላይ ውይይት ይደረጋል። እንዲሁም የጤና ኢንፎርሜሽን የተለያየ መረጃዎች ይሰጡበታል። ጠዋት የነበረው ፓነል ዲስከሽን በጣም ደስ ይላል። ኢንተርጀነሬሽናል ትራውማ ከማህበረሰብ ወደ ማህበረሰብ በተለያየ ጊዜ የሚተላለፍ እንግዲህ ብዙ ሰዎች ያሳለፉት አሰቃቂ የኑሮ ገጠመኝ አለ። ያንንም በተመለከተ እንዴት ከዚህ መዳን ይቻላል። በተለይም ደግሞ ሁለት ግለሰቦች መጥተው በኢትዮጵያ ከዚህ ቀደም ተከስተው በቀይ ሽብር ወቅት በእነሱ ላይ በቤተሰባቸው ላይ የደረሰውን ትራውማ ወይንም ሰቆቃ ለተሳታፊዎቹ ሼር አድርገዋል። ከዛ በተመለከተ ያንኑ በተመለከተ ደግሞ የተለያዩ የባለሙያዎች መግለጫ ሰጥተውበታል። የባለሙያዎቹ መግለጫ እንደ ማህበረሰብ ከእንደዚህ አይነት ትራውማ ከእንደዚህ አይነት ሰቆቃ እንዴት መዳን ይቻላል የሚለው ነበረ። እስቲ ውስጡን ላሳያችሁ። በጣም ደስ ይላል። ብዙ ሰው ያው መጥቶ ተሰብስቦ ብሎ እንደ ሀገራችን እንደ ባህላችን ቡና መዚ ጋር ተፈልቷል። እንደምታዩት ከሰብሰባው አረፍ ብለው ደግሞ አሁን የአረፍት ሰዓት ላይ ነው ያሉት። ነገር ግን በጣም በጣም ደስ የሚል ዲስከሽን ነበር። በእውነት ፓነል ዲስከሽን ነበረ። ፓነሊስቶቹ አብዛኞቹ ብዙ አመት የማማከር ልምድ ያላቸው ነበሩ። እነሱ እንግዲህ ትራውማን ወይንም ከዚህ ቀደም የደረሰን አስቃቂ ሁኔታ እንዴት መቋቋም ይቻላል፣ ለዚህ የሚዳርጉት ነገሮች ምንድናቸው የሚለው ላይ በጣም ጥሩ ማብራሪያ ሰጥቷል። ከሁሉም በላይ ደስ የሚለው በተለያየ እድሜ በተለያየ ትምህርት ደረጃ ከተለያየ አካባቢ የመጡ የማህበረሰብ አባላት እንደዚህ ተሰብስበው ጥሩ የሆነ ውይይት እያደረጉ ነው። በተለይ የአእምሮ ህመም ካንሰር እና የስኳር በሽታ የመሳሰሉት ክሮኒክ ኤልነስስ ላይ ቆንጆ ዲስከሽን እየተደረገ ነው። በመሀከልም እንግዲህ ታዋቂው ኢትዮጵያዊ ኮሜዲያን እንደምታውቁት በአሜሪካ ይኖራል መስከረም በቀለ፣ እሱም እዚህ ተገኝቶ ቆንጆ ጨዋታዎችን አጫውቶናል። ጥሩ የኮሜዲ ስራዎችን አቅርቧል። መስከረም ያነሳቸው ሀሳቦች ይህ ዝግጅት ከተያዘለት አላማ ጋር አብረው የሚሄዱ ፈገግ እያደረጉ ደግሞ በጣም ጥሩ ፖይንቶችን ያቀረበበት ነበር። አዘጋጆቹ ኢትዮ ካንብሪጅ ማይንድ ጋፕ እናመሰግናለን። ይህ የኢትዮ ፊደል የዩቱብ ቻነል ነው። ዝግጅታችንን ስለተከታተላችሁ እናመሰግናለን። ሌሎች ዝግጅቶቻችን እንዲደርሷችሁ ሰብስክራይብ አድርጉ። ማንኛውም ደግሞ በዚህ በጤና ላይ አገልግሎት ከፈለጋችሁ ታይቡ የማህበረሰብ ጤና አገልግሎት 21 ታፕ ስኳት ሮድ ላይ ይገኛል፣ ወደ ማልቨርን አካባቢ። ዌብሳይታቸውንም ታይቡ ብላችሁ ብትመለከቱ ታገኙታላችሁ። ብዙ መረጃ ማግኘት ትችላላችሁ።